ጥራዝደኝ 2015 ዓመተ ምህረት ሰኞ ማለዳ ጤና ይስጥልን ውድ ተመልካቾቻችን እንደምን አደራችኋል? ካናው ቴሌቪዥን ዘውትር በዚህ ሰዓት ወደናንተ የሚደርሰው ናው ማለዳችን እንወት ጀምሯል። እንግዲህ በዛሬው ናው ማለዳችን እንደተለመደው ሁሉ ካገሩስና ከባር ማዶ ሀጫጭርና ዘርዘር ያሉ ጉዳዮችን አካተን ነው ወደናንተ የመጣ ነው። ናው ማለዳውን በመምራት አብራችሁ የምቆየው እኔ በልጣል ሰውነት ነኝ። አብራችሁን ቆዩ። በድጋሚ እንደምን አርፍዳችኋል ውድ ተመልካቾቻችን። እንደውል ጊዜ ሁሉ በእናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ አንኳር ጉዳዮችን ነው። እነዚህን የሀገር ውስጥ አንኳር ጉዳዮች ደግሞ አዘጋጅቶ ወደ እናንተ የሚያደርስላችሁ ያልፋላሽ ሀገር ነው። እርሱን ተከታትለን በድጋሚ የምንገናኝ ይሆናል። ከሰሞኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች መካከለ የተፈጠረው ጉዳይ አስመልክቶ የመንግስት ኮሙኒኬሽን አገልግሎት መግለጫ አውጥቷል። በመግለጫውም ከሰሞኑ የተፈጠረው መለያየት ሰላማዊ በሆነ መንገድ በውስጥ ያሰራር መፈታት እንዳለበት መንግስት ያምናል ሲል ገልጿል። ሀገራዊ ተቋማት አንድነታቸውንና ጥንካሬያቸውን ጠብቀው እንዲዘልቁ ከዚህ በፊትም ሆነ ችግሮች በተፈጠሩ ጊዜ ሁሉ መንግስት የሚጠበቅበትን ሲወጣ ቆይቷልም ሲል አስተውሷል። ይህንንም ጥረቱን አሁንም አጠናክሮ ይቀጥላል ነው ያለው። የተቋማትና ድነት የሚፈታተኑ ችግሮች ከውስጥ ሲነሱ በውይይትና በውስጥ ያሰራር እንዲፈቱ ድጋፍ ሲያደርግ ነበርም ብሏል መግለጫው። በተጨባጭ ውጤትም አምጥቷል ነው ያለው። ከሰሞኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች መካከለ የተፈጠረው መለያየት በሰላማዊ መንገድ በውይይትና በቤተክርስቲያኒቱ አሰራር መሰረት እንዲፈታ ሁሉም አካላት የሚጠበቅባቸውን ኃላፊነት መወጣት ይኖርባቸዋል ብሏል። የሀገር ሽማግሌዎችና የሃይማኖት አባቶች ሁለቱን ወገኖች በማቀራረብ ችግሩ በሰከነ መንገድ እንዲፈታ ማድረግ አለባቸው ብሏል የመንግስት ኮሙኒኬሽን። አማኞች ችግሩን ከማወሳሰብና ለሌሎች አካላት መጠቀሚያ ከመሆን በመታቀብ ገንቢ ሚና ሊጫወቱ ይገባልም ብሏል። የጸጥታ አካላት የየአካባቢውን ህዝብና እምነት ተቋማት ሰላምና ጸጥታ ማስከበር ግዴታቸው ነው ሲል ገልጿል። ግጭትን የሚያባብሱ አካላትንም ስርዓት ማስያዝ አለባቸው ሲል ገልጿል። የሚዲያ አካላት ችግሩን የሚያባብሱ ነገሮችን ከማቅረብ መቆጠብ ይጠበቅባቸዋል ያለው ኮሙኒኬሽኑም መላው ህዝብ ለችግሩ መፈታት የሚጠበቅበትን እንዲያደርግም መንግስት ያሳስባል ሲል ገልጿል። በሌላ በኩል እምነትና ብሔርን ተገን አድርገው ግጭት ለመፍጠር የሚያስቡ ሀገር ለማፍረስ በተለያዩ መንገዶች ሞክረው ያልተሳካላቸው ኃይሎች ችግሩ እንዲባባስና እንዳይፈታ ለማድረግ እየሰሩ መሆኑ ተደርሶበታል ብሏል። መንግስት ይህን ፈጽሞ እንደማይታገስ ምን የገለጸው ችግሩን ለማባባስና በህዝቦች መካከል ግጭት ለመፍጠር ብሎም ሀገርን ወደ ፈተና ለማስገባት በሚጥሩ አካላት ላይ መንግስት ህግ የማስከበር ስራውን እንደሚሰራ በዚሁ አጋጣሚ ያሳውቃል ብሏል። የኢትዮጵያ ሳተላይት በየቀኑ 4 ትዕዛዞችን ተቀብላ ያስተናገደች መሆኑ ተገልጿል። ወደ ህዋ ከተላከች ከ3 አመት በላይ ጊዜ ያስቆጠረችው ETRSS-1 ሳተላይት በየቀኑ 4 ጊዜ ከምድር የሚላክላትን መረጃ ተቀብላ እንደምታስተናግድ የኢትዮጵያ ስፔስ ሳይንስ ጂኦስፓሻል ኢንስቲትዩት አስታውቋል። ሳተላይቷ በአሁኑ ወቅት በኢትዮጵያን ባለሙያዎች ታግዛ በተሳካ ሁኔታ መረጃዎችን እየላከች መሆኑን በኢትዮጵያ ስፔስ ሳይንስ ጂኦስፓሻል ኢንስቲትዩት የሳተላይት ኦፕሬሽን መሪ ስራ አስፈጻሚ መላኩ ሙካ ገልጿል። ሳተላይቷ ወደ ህዋ ስትላክ በአማካይ ለ2 አመት ተኩል እንደምታገለግል ተደርጎ የታቀደ ቢሆንም ከታሰበው ጊዜ በላይ የሰራች መረጃዎችን በመላክ ላይ መሆኗን ተናግረዋል። እንጦጦ በሚገኘው የመቆጣጠሪያ ማዕከል በቀን 4 ጊዜ ለሳተላይቷ ትዕዛዝ ይላካል። ሳተላይቷም ተገቢውን መረጃ ተቀበላለች። በአንጻሩ ከሳተላይቷ የመጣው መረጃ ተተንትኖ ለተለያዩ አገልግሎቶች እየዋለ ይገኛልም ነው ያሉት። የኢትዮጵያ አቪዬሽን አካዳሚ የሐዋሳ ማሰልጠኛ ካምፓስ በዘርፉ ያለውን የስልጠና ተደራሽነት ለማስፋት እንደሚያግዝ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጻሶ ገልጸዋል። አየር መንገዱ በቀጣይ ለሌሎች ማሰልጠኛ ማዕከላት የመገንባት አቅም እንዳለውም ተናግረዋል። የኢትዮጵያ አየር መንገድ ግሩፕ ከ350 ሚሊዮን ብር በላይ በሆነ ወጪ ያስገነባው ሐዋሳ አቪዬሽን ማሰልጠኛ ማዕከልም ተመርቋል። የአገልግሎት ፍላጎት እየሰፋ መምጣቱን ተከትሎ የአቪዬሽን አካዳሚው በሐዋሳ 2ኛ ካምፓሱን መክፈቱን አቶ መስፍን ገልጸዋል። ካምፓሱ አየር መንገዱ የሰነቀውን ራዕይ እውን ለማድረግ የላቀ ድርሻ ይኖረዋልም ተብሏል። የስልጠና ማዕከል ሆኖ የሚያገለግለው ካምፓስ በአቪዬሽን ዘርፍ በርካታ ሙያተኞችን እንደሚያሰለጥን አመልክተዋል። በኢትዮጵያ አቪዬሽን አካዳሚና ዛሬ በተመረቀው የአቪዬሽን ማሰልጠኛ ማዕከል የሀገር ውስጥና የውጭ ዜጎችን የማሰልጠን ተግባር ተጠናክሮ እንደሚቀጥልም ነው ዋና ስራ አስፈጻሚው የገለጹት።
127ኛው የአድዋ ድል በዓል የኢትዮጵያ የተለያዩ ቅርሶች ተዘርፈው በሚገኙበት እንግሊዝ ጨምሮ በአሜሪካና አውሮፓ ሀገራት በተለያዩ ትዕይንቶች ሊከበር መሆኑን የኢትዮጵያ ዲያስፖራ የተግባር ምክር ቤት አስታውቋል። በዓሉም በዓለም ድንቃድንቅ መዝገብ ላይ የተመዘገበ ረጅም የጎዳና ላይ ትርኢት ለማድረግም እንቅስቃሴ መጀመሩ ተመላክቷል። የተግባር ምክር ቤቱ የውጭ ግንኙነት ዘርፍ ኃላፊ አለባቸው ደሳለኝ ለኢትዮጵያ ፕሬስ እንደተናገሩት 127ኛውን የአድዋ ድል በዓል በእንግሊዝ፣ ካናዳ፣ አሜሪካ፣ ጀርመን እንዲሁም በተለያዩ የአፍሪካ ሀገራት በዓለም አቀፍ ይዘት ኖሮት እንዲከበር ለማድረግ በርካታ ተግባራት እየተከናወኑ ናቸው ብለዋል። እንደ ኃላፊው ንግግር የመላው ጥቁር ዘር የድር አርማ ተደርጎ የሚታወሰው የአድዋ ድል በዓልን በዘንድሮ ዓመት በተለየ መልኩ ለማክበር ከኢትዮጵያ በተጨማሪ በአሜሪካና አውሮፓ ሀገራትም እንቅስቃሴዎች ተጀምረዋል። ካጫጭር የሀገር ውስጥ ጉዳዮች ተመልሰናል። ውድ ተመልካቾቻችን አሁንም አብራችሁን እየቆያችሁ ስለሆነ እጅጉን አመሰግናለን። አሁን ደግሞ በዝርዝሩ እንደምንመለከታቸው የሀገር ውስጥ ጉዳዮች እንለፍ። የመጀመሪያው ቀዳሚ ጉዳያችን የሚሆነው እንግዲህ ከዛሬ ጀምሮ እስከ ረቡዕ ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የጾመ ነነዌን ምክንያት በማድረግ የጸሎተ ምሕላ መታወጁ ይታወሳል። ይህ የጸሎተ ምሕላ የታወጀው እንግዲህ ቤተ ክርስቲያኗ ከገጠማት ወቅታዊ ፈተና ጋር በተያያዘ መሆኑ ይታወቃል። ከዚሁ ጋር በተገናኘ ናሁ ቴሌቪዥን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት አስተዳደር ብፁዕ አቡነ ጴጥሮስን የአዋጁን ጥሪ ጥቅል ሀሳብ ጠይቋል። ይህንን ጉዳይ ተከታትለን የምንመለስ ይሆናል። የነነዌ ሰዎች እግዚአብሔርን አመኑ፣ ለጾምም አዋጅ ነገሩ። መጾም ማለት እህል መተው ማለት አይደለም። የእኛ ይሄ የተሳሳተ የጾም ጽንሰ ሀሳብ እጅግ በጣም የተሳሳተ ነው። ይሄ ነገሮችን እየለቀሙ መተው አይደለም። ስማ ነነዌ እንዴት እንደሆነ አስቸኳይ ጊዜ አዋጅም ብለው ይህንን ነው። ወደ ነነዌ ንጉሥ ደር ምንድን ነው አዋጅ ነገሩ። ህዝቡ ነው ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ፣ ጥቁር ለበሱ። ማንም ጥቁር ልበሱ አላላቸውም። ማን ነው ልባቸው ሲሰበር ያደረጉት ኃጢአት በውስጣቸው ሲያስቡት በምድሪቱ የፈሰሰውን ደም የተንገላታውን ፍት ያጣውን ህዝብ ልክ እኛ ማህፀናቸው የተቀደደውን እናቶች የታረዱትን ህፃናት ተዘግዝቀው የተሰቀሉትን ወንድሞች ቤታቸው ተፈናቅለው ጦማቸውን አሁን እንኳን በረሃብ የሚቆራመቱትን ሌት በብርድ ቀን በፀሐይ የሚነዱትን ሰዎች አይተዋል። እነዚህ ሰዎች የነሱ መከራ መከራቸው ሆኗል። ያን ጊዜ ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ፣ አዋጅም አስነገረ፣ በነነዌ ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳች አይቅመሱ፣ አይሰማሩም፣ ውሃም አይጠጡ። ሰዎች እንስሶች በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ። ሰዎቹም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። የእኛን ድርሻ እንስራ አለ። ከዚ በኋላ ፍርዱ የእግዚአብሔር ነው አለ። ቀጥሎ ምን አለ መሰለ? እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆን እኛ ምሕረት የሚገባን አይደለም ነው ሰውየው። እኮ የምሕረት ሰዎች አይደለን። ያደረግነው በምድሪቱ ያደረግነው ኃጢአት፣ የፈሰሰው ደም፣ ያለው የፍት የውሸት የዚህ የማጭበርበር ነገር ሁሉ ምሕረት የሚያሰጠር ምናልባት ይጸጸት እንደሆን ማን ያውቃል? እግዚአብሔርም ይሄ ነው ታላቁ ምሕረት። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው በተናገረው ክፉ ነገር ተጸጽቶ አላደረገም። ከሰሞነኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጉዳይ አልወጣንም። ውድ ተመልካቾቻችን፣ የኦርቶዶክስ እምነት ተከታዮች ከቅዱስ ሲኖዶስ በሚሰጡ ትእዛዛት ብቻ እንዲመሩ ጥሪ ቀርቧል። በቤተ ክርስቲያኗ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት አስተዳደር ብፁዕ አቡነ ጴጥሮስ ከናሁ ቴሌቪዥን ጋር በነበራቸው ቆይታ ምዕመኑ ነገሮችን በትዕግስትና በጽሞና መከታተል ብሎ ማድረግ ያስፈልገዋል ብለዋል።
መልእክታቸውን ተከታትለን የምንመለስ ይሆናል። በዚህ ጊዜ ስሜታዊነት አያስፈልግም። ይህ አይነት ጊዜ ሁለት ሶስት ነገር ነው የሚያስፈልገው ብያለሁ በቀደም። አሁንም ስላለ የመጀመሪያው ነገር ስራዎችን ማፋጠን ነው። እንደዚህ እንደ ከሁል ጊዜው በተለየ ያሰራር ዘዴ መስራት አለብን። የስራ ፍጥነት ሊኖረን ይገባል። ፍርድ የሚመለከተውን ፍርዳታ መግለጫ የሚመለከተውን መግለጫ በቃ 24/7 መስራት አለብን። ይሄ አንደኛው። ሁለተኛው ግን አለመናደድ፣ አለመበሳጨት፣ አለመቸኮል ነው። አቅም በፈቀደ መጠን መታገስ ነው። መታገስ ስልህ አንድ ቀን ሰላማዊ ሰልፍ፣ ሁለት ቀን ሰላማዊ ሰልፍ አድርገን የምንወጣው አይደለም። እንደዛ እንደ እስከ ዛሬው የፖለቲካ እንቅስቃሴ አይደለም። ይሄ የሃይማኖት ጉዳይ ነው። እነሱ በመጡበት ሳይሆን በእነሱ ተቃራኒ ባለ በሰላማዊ ፕሮጀክት መስራት መቻል አለብን። እዚህ ላይ ምሁራን ያስፈልጉናል። እዚህ ላይ የእምነት ሰዎች ያስፈልጉናል። የእውቀት ሰዎች ያስፈልጉናል። የህግ ሰዎች ያስፈልጉናል። በያሉበት እኛ እስክንጠራቸው መጠበቅ የለባቸው። በያሉበት በመታገስ በማስተዋል በትዕግስት ሁሉ ከሁሉ በታይ ነው፣ ከእግዚአብሔር በታች ነው ሁሉ። ይሄ ሁሉ ጉልበት፣ ይሄ ሁሉ ሴራ፣ ይሄ ሁሉ ነገር ከእግዚአብሔር በታች ነው። ስለዚህ አማኝ መሆን ያስፈልጋል ማለት ነው። ፍጥነት፣ ትዕግስት፣ እምነት ያስፈልገናል ማለት ነው። በቀጣይ በዝርዝር ወደምንመለከተው ጉዳይ ስናልፍ ደግሞ ውድ ተመልካቾቻችን፣ በኢትዮጵያ በተደጋጋሚ ጊዜ በሴቶች ላይ የሚደርሰውን የአሲድ ጥቃት ለማስቆም በወንጀል ህግ ውስጥ የራሱን የቻለ አንቀጽ ሊኖረው እንደሚገባ ተጠይቋል። በኢትዮጵያ በየአመቱ ከ50-70 የሚደርሱ ሴቶች ፊታቸው ላይ እና ሌሎች የሰውነት ክፍላቸው ላይ የአሲድ መደፋት ጥቃት እንደሚፈጸምባቸውም ተጠቁሟል። ይህንን ጉዳይ በዝርዝር ወደ እናንተ የምታደርስልን ደግሞ ባልደረባችን አዲስ እንግዳ ሰው ናት። በኢትዮጵያ በተለያዩ መንገዶች በሴቶች ላይ አስከፊ የሆኑ ጾታዊ እንዲሁም አካላዊ አለፍ ሲልም የመግደል ወንጀሎችና ጥቃቶች ይፈጸማሉ። እጅግ አስከፊና አሳሳቢ ከሆኑ ጥቃቶች አንዱ በሆነው የአሲድ ጥቃትም በአመት ከ50-70 የሚሆኑ ሴቶች የጥቃቱ ሰለባ እንደሚሆኑ ነው በሴቶች ጥቃት ላይ የሚፈጸሙ ድርጊቶችን የሚቃወሙ የመብት ተሟጋቾች ማህበራትና ድርጅቶች የሚገልጹት። ጥቃት በሀገራችን በተደጋጋሚ እየተከሰተ የመጣ በሴቶች ላይ የሚፈጸም ጥቃት መሆኑ አስደንጋጭና የማይካድ እውነት ነው። ይህ ወንጀል በአብዛኛው በእህቶቻችን ላይ መፈጸሙ ከተራ አካላዊ ጥቃት ወይም ጉዳት በዘለለ ጾታን መሰረት ያደረገ ጥቃት መሆኑ እሙን ያደርገዋል። በርካታ እህቶቻችን በዚህ ጥቃት ምክንያት ህይወታቸውንና አካላቸውን ብሎም ህልምና ማንነታቸውን ባላሰቡትና ባልጠበቁት ሁኔታ አጥተዋል፣ እያጡም ይገኛሉ። እነዚህ የሴቶች መብት ተቆርቋሪ ማህበራት በቅርቡ በባለቤቷ ተደጋጋሚ ዛቻና ማስፈራሪያ ይደርስባት የነበረችና የአሲድ ጥቃት የተፈጸመባትን ሴት አስመልክቶ መግለጫ ሰጥቷል። በዚህም በኢትዮጵያ ይህን መሰል በሴቶች ላይ የሚፈጸም የአሲድ ጥቃቶች እየተደጋገሙ መጥተዋል። ከህግ አንጻር ግን ተመጣጣኝ እንዲሁም አግባብነት ያለው ምላሽ እያገኙ አለመሆኑን ነው ማህበራቱ ያነሱት። በመሆኑም ይህንን ጥቃት ለማስቆም በወንጀል ህግ ውስጥ ራሱን የቻለ አንቀጽ ሊኖረው እንደሚገባ ጠይቀዋል። የፍትህ ሚኒስቴር የአሲድ ጥቃት ከአካላዊ ጥቃት በተጨማሪ የጾታዊ ጥቃት መሆኑን በወንጀል ውስጥ ራሱን በቻለ አንቀጽ ሊያደርግ ይገባል፣ እንዲሰፍር ሊያደርግ ይገባል። ፍርድ ቤቶች ጥቃት አድራሾች ላይ ፈጣን ተመጣጣኝ የህግ እርምጃ ሊወስዱ ይገባል። የጸጥታ አካላት ጾታዊ ጥቃቶችን የመከላከል ስራዎች አጠናክረው ሊቀጥሉ ይገባል። በተጨማሪም በማህበረሰቡ ጾታዊ ጥቃቶችን የመቃወም ባህሉን በማዳበር ማህበራዊ ኃላፊነታቸውን ሊወጡ ይገባል። አሲድ ጥቃት ያደረሱ ሰዎች በይቅርታ መለቀቅ ያለባቸው አይነት ጥፋተኞች ናቸው ብለን አናምንም። እንደ ኢትዮጵያ ህግ ባለሙያ ነው እንደ ኢትዮጵያ የሴቶች መብት ተሟጋች ማለት ነው። ምክንያቱም በይቅርታ ተለቀቀ ማለት የሴቷን ሁኔታ ነው የምናየው። ካሚላት በግልጽ በሚዲያ የተናገረችው ነገር ነበረ። እኔ እስካሁን እዛው እንትን ብዙ ማለት የተሻለ የህይወት እንትን ላይ ብሆንም ስቲል ፔኑ እንዳለ ህመሙ እንዳለ ትናገር ነበር እና እሱ ግን ወደ ማህበረሰቡ በጣም አደለ ጓደኞቹ ሲቀበሉት እኔ የተሰማኝ ስሜት አለ እያለች ነበር እና ይቅርታ ከሚባሉ ወንጀለኞች ውስጥም ምናልባት የሚጣራበትንም መንገድ ማሳሰብ ያስፈልጋል ማለት ነው። በተለይ ጥቃትን ያደረሱ ሰዎች የተለየ ትሪትመንትም ሊያስፈልገው ይችላል ብለን እናምናለን። ስለዚህ አትሊስት
የህግ እርምጃም ከተወሰደባቸው በኋላ የሚወሰደው እርምጃ አንድ በጣም ኮንሺየስሊ ማየት ያስፈልጋል። ወሳኔው ከተወሰነም በኋላ ደግሞ ይሄ ባመክሮ በመናምን የሚለውንም የፕሮሲጀር ነገር በደንብ መፈተሽ አለበት ብለን እናምናለን። ምክንያቱም ትኩረት ተሰጥቶት ማስተማሪያ መሆን ስላለበት ጤና ሚኒስቴር እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስቴር ጥቃት የደረሰባቸውን ሴቶች ተገቢውን የማገገሚያ የስነ ልቦና የህክምና የኢኮኖሚያዊና ማህበረሰባዊ ድጋፍ የሚያገኙበትን ሁኔታ እንዲያመቻችም ጠይቀዋል። ወደ ተመልካቾቻችን ነው ማለዳችን አሁንም እንደቀጠለ ነው። የሀገር ውስጥ ዝርዝር ጉዳዮችን ቋጨን። አሁን ደግሞ ከባህር ማዶ የተሰሙ አጫጭር መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። አጫጭር መረጃዎችን ወደ እናንተ የሚያደርስልን ደግሞ ባልደረባችን ያልፋል አሻግር ነው። እርሱን ተከታትለን የምንመለስ ይሆናል። በናይጄሪያ ሰሜናዊ ካትሲና ግዛት በታጣቂዎችና በራስ ገዝ ማህበረሰቦች መካከል በተደረገ የተኩስ ልውውጥ ቢያንስ የ50 ሰዎች ህይወት አልፏል። ይህ ግጭት ናይጄሪያ የፊታችን የካቲት ወር ላይ አጠቃላይ ምርጫ ለማድረግ እየተዘጋጀች ባለችበት ዋዜማ ላይ ነው የተፈጠረው። አልጀዚራ የካትሲና ግዛት ፖሊስ ቃል አቀባይን ዋቢ አድርጎ እንደዘገበው በአካባቢው በሽፍታነት የሚታወቁ ታጣቂ ኃይሎች በግዛቷ ባለ የባኮሪ ራስ ገዝ አስተዳደር ነዋሪዎች ላይ ጥቃት ፈጽመዋል። መንደርተኞች በወሰዱት የመልሶ ማጥቃት እርምጃ ከሁለቱም ወገን የበርካቶች ህይወት መጥፋቱን የፖሊስ መረጃ አክሏል። የጥቃቱ ሰለባዎች የባኮሪ መንደር ነዋሪዎች አርብቶ አደሮች መሆናቸውንም መረጃው ልብ ይለዋል። የሰሜን ካትሲና ግዛት ከማዕከላዊ መንግስቱ በብዙ ማይል ርቆ በመገኘቱ በተረጋጋሚ ጊዜ በታጣቂዎች አማካኝነት ዘረፋ፣ አፈናና ጥቃት ይፈጸምበታል። የእስራኤል ጦር በዌስት ባንክ የነበረን ፍልስጤማዊ ገድሏል። የእስራኤል ኃይሎች በዌስት ባንክ አንድ ፍልስጤማዊ በጥይት መግደላቸውን የፍልስጤም የጤና ሚኒስቴር አስታውቋል። የ26 ዓመቱ አብዱላህ ሳሚ ቃላውለዌህ በእስራኤል ኃይሎች በተተኮሰ ጥይት ከናቡስ በስተደቡብ በምትገኝ ሁዋራ ከተማ አቅራቢያ መገደሉን የፍልስጤም የጤና ሚኒስቴር መግለጫ ያሳያል። የእስራኤሉ ጦር በበኩሉ ወታደሮቹ በሁዋራ አካባቢ ወደሚገኝ የጦር ሰፈር ምሽግ ከሄዱ በኋላ ወታደሮች ቀጥታ ወደ አየር ላይ ተኩሰዋል ብሏል። ነገር ግን ቃላልዌህ ከወታደሮቹ አንዱን ለማጥቃት ሞክሮ በዚህም ሳይሳካለት ቀርቶ ሌላኛው ወታደር ወደ እርሱ ተኩሶ እንደገደለውም ነው የተናገሩት። ጦሩ ለኤኤፍፒ እንዳረጋገጠው ቃላልዌህ መሳሪያ ያልታጠቀ ሰው ነው። ከዓመቱ መጀመሪያ አንስቶ በእስራኤልና ፍልስጤም ግጭት አጥቂዎች ተጠቂዎችና ንጹሃንን ጨምሮ የ36 ፍልስጤማውያን ጎልማሶችና ህጻናትን ህይወት ቀጥፏል። በተመሳሳይ ጊዜ ውስጥ አንድ ህጻንን ጨምሮ 6 የእስራኤል ንጹሃን እንዲሁም አንድ ዩክሬናዊ ሰው ተገድለዋል። ባሳለፍነው አርብ የመንግስታቱ ድርጅት እስራኤል ምስራቅ ኢየሩሳሌምን ጨምሮ የጸጥታ ኃይሎቿ በተያዘው ዌስት ባንክ ውስጥ የሚያካሂዷቸው ተግባራት በሙሉ በዓለም አቀፍ የሰብአዊ መብት ህግጋት መከናወናቸውን እንድታረጋግጥ አጥብቀው ጠይቀዋል። ሰርቢያና ቡልጋሪያ አዲስ የነዳጅ ማስተላለፊያ መስመር ዝርጋታ ጀምረዋል። በሀገራቱ መካከለ የተጀመረው የነዳጅ ማስተላለፊያ መስመር ዝርጋታ ከሩሲያ የሚገባው የኃይል መጠን መቀነሱን ተከትሎ የአቅርቦት አማራጮችን ለማስፋት ይረዳል ተብሎ ይጠበቃል። የነዳጅ ማስተላለፊያ መስመሩ 171 ኪሎ ሜትር ርዝመት ያለው ሲሆን ዝርጋታው የጀመረው ባሳለፍነው ረቡዕ መሆኑን ተጠቁሟል። የሰርቢያው ፕሬዝዳንት አሌክሳንደር ቩቺች እንዲሁም የቡልጋሪያው ፕሬዝዳንት ሮሜን ራዴቭ የግንባታውን መጀመር በይፋ አረጋግጠዋል። ሁለቱ ሀገራት በ2020 መገባደጃ ላይ የጋዝ መስመራቸውን በቱርክ የጋዝ ማስተላለፊያ ቱቦ በኩል ወደ ሀገራቸው ለማስገባት ማገናኘታቸው ተገልጿል። አዲሱ የቧንቧ መስመር ከቡልጋሪያ ዋና ከተማ በሰርቢያ በዲሞትሮቭ ግራንድ በኩል ወደ ኒስ ይደርሳል ተብሏል። በዓመት 1.8 ቢሊዮን ኪዩቢክ ሜትር ነዳጅ የማስተላለፍ አቅም ያለው ሲሆን ይህም ከሰርቢያ ወቅታዊ የጋዝ ፍላጎት አንጻር ተጨማሪ የ80% ነዳጅ ይሰጣል እንደማለት ነው። ፊሊፒንስ የአሜሪካ የጦር ሰፈር በሀገሪቱ ለሚያደርገው ማንኛውም እንቅስቃሴ በሯን በሰፊው መክፈቷን ተናግራለች። አሜሪካ በፊሊፒንስ ተጨማሪ 4 የጦር ሰፈሮችን እንድታደራጅ ሙሉ ፍቃድ ማግኘቷም ነው የተሰማው። የአሜሪካ መከላከያ አስተዳደር ከፊሊፒንስ መንግስትና መከላከያ ጋር የአጋርነት ጥምረታቸውን ለማጠናከር ሙሉ ስምምነት ላይ መድረሳቸውን አስታውቀዋል። ውሳኔው ቻይና በደቡባዊ የቻይና ባህር የከፈተችውን ውዝግብ ለመግታት መሆኑም ጭምር ታውቋል። ዋሽንግተን በፊሊፒንስ አስቀድማ ለገነባቻቸው 5 የጦር ሰፈሮች ማጠናከሪያ 82 ሚሊዮን ዶላር መመደቧንና ለሀገሪቱም ሰብአዊ ድጋፍ ከአየር ንብረት ጋር ተያይዞ የሚመጡ ቀውሶችን መከላከል እንደሚሆንም ጭምር አሜሪካ ቃል ገብታለች። ከአጫጭር ዓለም አቀፍ ጉዳዮች ተመልሰናል። ውድ ተመልካቾቻችን
አሁን ደግሞ በዝርዝር ወደ ምንመለከተው ዓለም አቀፍ ዘገባ ነው የምናልፈው። ከሰሞኑ ለስለላ ተግባር ወደ ሰሜን አሜሪካና ላቲን አሜሪካ የተላኩ የቻይና ፊኛዎች ጉዳይ እጅግ አነጋጋሪ ሆኗል። በቻይናና በአሜሪካ መካከል ያለውን ውጥረትም ወደ ላቀ ደረጃ እንዳሸጋገሩት ነው እየተዘገበ ያለው። የመጀመሪያው ፊኛ እንግዲህ ሐሙስ ለት ነበር በአሜሪካ ሰማይ ላይ የተስተዋለው። ቅዳሜ ለት ደግሞ ሁለተኛው ፊኛ በላቲን አሜሪካ ሰማይ ላይ ተስተውሏል። ይህን ተከትሎም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቻይና ሊያደርጉት የነበረውን ይፋዊ ስራ ጉብኝት ማራዘማቸውን የተሰማው። ይህን ጉዳይ በዝርዝር ወደ እናንተ እናደርሰዋለን። ክርስቲና ማሪስ ቻይና ሃዝ ክሌምድ ዛት ዘ ብሉን ስፖትድ ሂር ኢዝ ጀስት አ ዌዘር ብሉን ኦፍ ኮርስ ዛት ሳምሃው ጀስት ባይ አክሲደንት ዋንድ አፕ ኦቨር ሴንሲቲቭ ዩኤስ ሚሊታሪ ሳይትስ። ዘርፈ ብዙ ፉክክር ውስጥ የከራረሙት ቻይናና አሜሪካ በዚህ ወቅት ከመቼውም ጊዜ በላይ ውጥረት ውስጥ መግባታቸውን የሚያረጋግጡ በርካታ ማስረጃዎችን ማቅረብ አይገድም። በኢንዶ ፓሲፊክ ቀጠና ያለው የደቡባዊ ቻይና ባህርና የታይዋን ጉዳይ ደግሞ ለገቡበት ውጥረት በጉልህ በመክንያትነት ሊጠቀሱ ከሚችሉት መካከል ናቸው። በተለይም የሁለቱ ሀገራት ግንኙነት በቀድሞ ፕሬዝዳንት ዶናልድ ትራምፕ ያስተዳደር ዘመን እጅጉን ስለመበላሸቱ ነው የሚነገረው። በሰሞኑ ደግሞ ሌላ ለንትርክ የሚጋብዛቸው ጉዳይ በመካከላቸው መከሰቱ ተዘምቷል። የውም ቻይና ለስለላ ተግባር እንደላከቻቸው የሚጠረጠሩ ፊኛዎች በሰሜንና በላቲን አሜሪካ ሰማዮች ላይ ሲበሩ መስተዋላቸው ነው። ከአንድ ቀን በፊት ከቻይና የተላከ ነው የተባለ ፊኛ በአሜሪካ ሰማይ ላይ ሲበር የታየ ሲሆን በድጋሚ በላቲን አሜሪካ ሰማይ ላይ ሌላ ተጨማሪ ፊኛ ሲበር መስተዋሉ ተዘግቧል። የአሜሪካ መከላከያ መስሪያ ቤት ፔንታጎን እንዳሳወቀው ፊኛው በአሜሪካ ለመጀመሪያ ጊዜ የታየው በሰሜን ምዕራብ የአገሪቱ ክፍል ሰማይ ላይ ነው። ይህ አካባቢ ደግሞ ከፍተኛ ጥበቃ የሚያስፈልጋቸው የኒኩለር ጣቢያዋና የአየር ኃይል ማዘዣዋን ጨምሮ የተለያዩ ወታደራዊ ተቋሞች የሚገኙበት ነው። ከአንድ ቀን በፊት ወደ አሜሪካ ሰማይ የተለቀቀው የቻይና ፊኛ እስካሁን ድረስ ከማዕከላዊ አሜሪካ ወደ ምስራቃዊው ክፍል በመብረር ላይ ነውም ብሏል ፔንታጎን በመግለጫው። የፔንታጎን ባለስልጣናት ፕሬዚደንት ባይደን መጀመሪያ ላይ ፊኛውን ወደ መሬት ለማውረድ ወታደራዊ አማራጮችን ለመጠቀም ወስነው እንደነበር፣ ይሁን እንጂ ፍንዳታው ህዝቡ ላይ ሊያደርሰው የሚችለውን ጉዳት ከግምት በማስገባት በኋላ ላይ ለህዝቡ ደህንነት ሲሉ ሀሳባቸውን ለመቀየር እንደተገደዱ ተናግረዋል። የመስሪያ ቤቱ ቃል አቀባይ ፓት ራይደር ትክክለኛውን ቦታ ባይገልጹም ተጨማሪ አንድ ፊኛ በላቲን አሜሪካ ሰማይ ላይ ሲበር መስተዋሉን አረጋግጠዋል። ከወደ ቻይና ግዛት ወደ ሰሜንና ደቡብ አሜሪካ የተላኩት ሁለቱ ፊኛዎች ለስለላ ተግባር የተላኩ መሆናቸውን ባደረጉት ግምገማ እንደተገነዘቡ ፓት ራይደር አስገንዝበዋል። በዚህም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከእሁድ አንስቶ ለሁለት ቀናት ያህል በቻይና ሊያደርጉት የነበረውን ይፋዊ የስራ ጉብኝት ማራዘማቸው ነው የተነገረው። ከፊታችን እሁድ አንስቶ ለሁለት ቀናት ያህል በቻይና ይፋዊ የስራ ጉብኝት ለማድረግ ቀጠሮ ይዘው የነበሩት ዴሞክራቱ አንቶኒ ብሊንከን ጉብኝታቸውን ለሌላ ጊዜ ለማስተላለፍ የተገደዱት ከተፎካካሪ ሪፐብሊካኖች የደረሰባቸውን ጫና ተከትሎ ነው ተብሏል። ቻይና በበኩሏ የመጀመሪያው ፊኛ በንፋስ ተነጥቆ ወደ አሜሪካ አየር ክልል እንደገባና አገልግሎቱን በዋነኛነት ለሜትሮሎጂ ጥናት የሚውል የሲቪል ፊኛ እንደሆነ በማስረዳት ይቅርታ ጠይቃለች። በመሆኑም ብሊንከን የቻይና ከፍተኛ የመንግስት ባለስልጣን ለሆኑት ዋንጊ ስልክ ደውለው የቻይና የስለላ ፊኛዎች የአሜሪካን አየር ክልል ጥሰው መግባታቸው ግልጽ የሉዓላዊነት መዳፈርና የዓለም አቀፍ ሕግ ጥሰትን የሚያሳይ ኃላፊነት የጎደለው ተግባር ነው እንዳሏቸው የዘ ታይምስ ኦፍ እስራኤል ዘገባ አመላክቷል። አንቶኒ ብሊንከን አክለውም አገራቸው ከቻይና ጋር ያላትን ልዩነት በዲፕሎማሲ ቋንቋ የመፍታት ፍላጎት እንዳላትና ሁኔታዎች ከፈቀዱም በቻይና ጉብኝት እንደሚያደርጉ ለዋንግ ነግራቸዋለሁ ብለዋል። የቻይናው የዜና ወኪል ዥንዋ በበኩሉ ዋንግና አንቶኒ ብሊንከን በጉዳዩ ዙሪያ ያደረጉት የስልክ ንግግር በሰከነና በጨዋ ደንብ እንደተከናወነ በዘገባው አስፍሯል። ዋንጊ ለአንቶኒ ብሊንከን ቻይና ኃላፊነት የሚሰማት ሀገር እንደሆነችና ሁሌም ቢሆን ለዓለም አቀፍ ሕጎች ራሷን እንደምታስገዛ መናገራቸውንም በዘገባው አክሏል። በሌላ በኩል ብሊንከን በሀገራቸው ሰማይ ላይ የታየውን የቻይና ፊኛ በተመለከተ ለጋዜጠኞች በሰጡት መግለጫ ላይ የአሜሪካ የመጀመሪያው የትኩረት አቅጣጫ የሚሆነው የስለላ ፊኛውን ከአየር ክልሏ ውስጥ ማስወጣት እንደሆነ አስገንዝበዋል። ይሁን እንጂ የቀድሞውን መሪ ዶናልድ ትራምፕ ጨምሮ በርካታ ሪፐብሊካን የባይደን መንግስት ፊኛውን ተኩሶ መጥቶ እንዲጥል እየወተወቱ ይገኛሉ። የቻይና የውጭ ጉዳይ ሚኒስቴር በበኩሉ ረፋዱን ባወጣው መግለጫ የአንቶኒ ብሊንከን የቻይና ጉብኝት መሰረዙን ጠቅሷል። ከዚህም ባለፈ አንዳንድ የአሜሪካ ፖለቲከኞችና ሚዲያዎች ፊኛው ወደ አሜሪካ ሰማይ መለቀቁ ቻይና ላይ ጥቃት ለመፈጸም ሰበብ መሆን ይችላል የሚል ቅስቀሳ እያደረጉ መሆናቸውንም አረጋግጫለሁ ብሏል። የብሊንከን የቻይና ጉብኝት እቅድ በበርካታ አሜሪካውያን ዘንድ በስፋት እየተተቸ እንደሆነ ያስረዳው የቻይና የውጭ ጉዳይ ሚኒስቴር
ይሁን እንጂ አሜሪካም ሆነ ቻይና ሌላ የጉብኝት መርሃ ግብር ይፋ አላደረጉም ሲልም አክሏል። ይበንድ እንዳለ እቅዱ የሚሳካ ከሆነ አንቶኒ ብሊንከን ከፈረንጆች 2018 ወዲህ ለመጀመሪያ ጊዜ ቻይናን የጉበኙ የአሜሪካ ከፍተኛ ባለስልጣን ለመባል ይበቃሉ። ውድ ተመልካቾቻችን የጥር 29 2015 ዓመተ ምህረት የሰኞ ማለዳ የናሁ ማለዳ ዝግጅታችን ይህንን በሚመስል መልኩ ተጠናቋል። ናሁ ማለዳውን በመምራት አብራችሁ የቆየሁት ነው ይበልጣል ሰምተነበርኩኝ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ሁሉ ይሁንላችሁ።